እንደዚህ በስደት ሀገር ላይ የምትኖር እህቶቻችን እቃ ስትሄዱ አጽፉ እቃ እነዚህ እህቶቻችን ናቸው ከንስላ ነው የምትሄደው ያው ሀሳብ እየሰጧት ነው ወረቀት ኪሎ ሲኖራቸው ኪሎአችሁን እቃችሁ ወረቀት አጽፉ ደረሰኝ ደረሰኝ ሲሰጣችሁ ደረሰኝ መቀበል አለባችሁ ደረሰኝ ከሌለ መኪና ሰሌዳ ወይ አይዲውን ያዙ ብዙ እህቶቻችን እቃ እየተወሰደባቸው የት እንደሆነ አይታወቅም እቃው ብዙ ሰው እየተጨረበረ ነው ያን ነገር መናገር እንፈልጋለን እቃ ስትልኩ እንደዚህ በካርቶን ማዳበሪያ ገብቶ ይሄዳል እንግዲህ ስደት ላይ ያላችሁ እህቶቻችን አጽፉ ወረቀት አጽፉ ወረቀት አጽፉ ማለት መንግስት የሰጣችሁ መብት ነው ለካርጎ ምንም አለ ልዩ ክፍያ የለም ወረቀት አጽፋችሁ ስትሄዱ የሄዳችሁ ማንኛውም እቃ ሶፋ ማልጋ ማስገባት ትችላላችሁ ቀረጥ ነፃ ነው ፍሪጅ ማጠቢያ ማንኛውም እቃ እህቶቻችን የምንናገረው ነገር ተከታተሉ ያለውን ችግሩ ለመቅረፍ ሁሉ ጊዜ አይኖራችሁ የነቃ መሆን አለበት ደረሰኝ ከሌለው መታወቂያው መኪናውን ፎቶ አንሱት ይሄን ብቻ ነው የምናገረው ሌላ ምንም የምናገረው ነገር የለም ለብቻችን እንደዚህ እንግዲህ ያው በቃ የሚያቁን የማያቁን ሁላችሁ ላኩ ስትልኩ ተጠቀሙ ትክክለኛው ነገር ተጠቀሙ ስምና ስልክ ስጡ እናንተ የምታወጡት ከሆነ በስማችሁ አስገቡ እናንተ የማታወጡት ከሆነ ሁለት ስምና ሁለት ስልክ ስጡ እናንተ ብታወጡት ሁለት ስልክ ስጡ ይላል ማማር ካርጎ የእናንተ ካርጎ ነው እቃ ስትልኩ ቢሮ ሳይሆን ቤታችሁ አሳሽጉ እንደዚህ ታሽጉ መሄድ አለበት እቃ ሲደርስ በ10 ቀን ምናልባት ከበዛ 12 ቀን መዋል አሁን ባለ ሁኔታ በዛ መሰረት እቃችሁ መድረስ አለበት ይላል ማማር ካርጎ እናመሰግናለን እኛም እናመሰግናለን ደህና ሁኑ